ስማ ስማ፣ ውጣ ልኝ በእናትህ፣ ቪዲዮ ልሰራ ነው። ቶሎ ውጣ ውጣ ውጣ። አሁንስ ምርር ነው ያለኝ። አንቺ ቪዲዮ በጣም ነው ያስጠላሽኝ። አንተ በእናትህ አትጀለል፣ ውጣ ልኝ በእናትህ። ስሚ፣ በእኔ ቪዲዮ መስራት ደግሞ አቁሙ። በጣም ነው የሰለችኝ። ኧረ እባክህ ተው እንጂ። ጀለሶች እንዳለ ሙድ እያያዙብኝ ነው። እና እኔ ምን አገባኝ ደግሞ። እኔ ስሰሪ ለምንድን ነው ፂም አታደርጊው? ፂም እንዳለኝ እኮ ታውቂያለሽ። ተንኮለኛ ፂም አለህ እንዴ? ናስቲ ወደዚህ በደንብ ልጠጋ፣ ጠጋ ብሎ ወደዚህ። እሺ፣ ከዚህ በእናትሽ አታው። ፂም አለ እኔ ጉልብ ብዬ አይቼ አላውቅም። የሚገርም በቃ አሁን ውጣ በእናትህ፣ ቪዲዮ ስራ። ባይሆን ሌላ ቀን ቪዲዮ ስራ ፂም ምናምን አስገባላለሁ። ውጣ በእናትህ ቶሎ። ስማ ስማ፣ ምንድን ነው እናትዬ ቪዲዮ ይናያል እንዴ? ጭራሽ ነው የማትመች ብለት። በጣም የምታስጠይቅ ኤምቲቪ ክሪፕስ ስምረት እባላለሁ። ዶርማችንን እናሳያችሁ። ያው እንግዲህ እንደምታዩት ዶርማችን ባለ 8 አልጋ ነው እና እያንዳንዱ አልጋ የራሱ የሆነ ሻተር አለው። እንደምታዩት ከፈርስት ፍሎር ወደ ሰከንድ ፍሎር የምንወጣበት የብቻችን የራሳችን መወጣጫ አለን እና ፍራሻችን ደግሞ ሀገር ውስጥ አሉ ከሚባሉ አንደኛው ፍራሽ ተመርጦ ነው የተሰጠ። ጥንካሬ አንደኛ። እና ትራሳችን ደግሞ ትራስ እንኳን የለንም። እሺ፣ ሞሉያና መጥረጊያችን ላሳያችሁ። ሞሉያና የት አለ? ሞሉያና መጥረጊያው የት አለ? እዛኛው ደግሞ ስለውታን ቀረጻ አላልኳችሁም? ለምን ሰጣችኋቸው? አባቴ ሆይ ነፍሴ እንደቀበላት እስኪ አዳምርት። ማምለጫ ሀሳብ አለ፣ አንድ ሀሳብ አለ። ምን ምን እየሰራ ነው? መጣሁ። እሺ፣ ልጁን እስከዛ አባቢው መጣሁ። መጣሁ፣ ይኸው ጨረስኩ። በቃ መጣሁ። ልጇ ልጄ፣ እሱ በይ፣ እያሾፍክ ነው ማለት ማለት በዚህ ዘመን እንደዚህ አይነት ስልክ ይዘህ እቺ ይሁን። እሱን ጣለውና መሳይፉን በመሄድ የፈለግከውን ብራንድ ስልኮች በቅናሽ ዋጋ ታገኛለህ። ለአድራሻቸው ይድናሙ ግራውንድ ፍሎር ላይ ያለን። በጣም አመሰግናለሁ። ገደልሻው እና እንዴት ማሳብ? አይ ደስ አይልም። ልክ ነህ፣ በጣም ደባሪ። ሄሎ ቢሊቲ፣ ለምንድን ነው ገበያ ፎሎ አድርገኸኝ ያልመጣኸው? ታዲያ እኔ ለቅሶ ቤት ማን ነው? ገበያ ምን ሰራለሁ? ያው የምገዛው እቃ ላይ ኮመንት እንድታደርግ ነዋ። ግን ገበያውን ቪው ስታደርጊው እንዴት ነው? በጣም ቫይራል ነው። እሺ፣ የዶሮ ዋጋስ? 1K ይላሉ። ኧረ እባክሽ! እና አንቺ ከየት ሰማሽ ወሬውን? ሰዎች ሸር ሲያረጉ ሰምቼ ነው። በቃ እሺ፣ ይመችሽ። ፒስ። ስራህን የረሳሁልህ እንዳይመስልህ፣ አባትህ ሲመጣ ሪፖርት አቀርባለሁ። እናቴን ተይ በሏት፣ እርግማኗን ትተው። አባቴን ተው በሉት፣ እርግማኑን ይተው። እኔ መቻለስ የምንከራተተው ጃሉድን ኢትዮጵያ አለፈች ስትለው ማድረግ ማድረግ ነበረ። ስሚኝ፣ ከክላስ ቀጥታ እንደመጣው እቃ አጠብኩኝ፣ ቤት አጸዳው፣ ተኛው። ይሄን ነው የምታውቂው። እሺ፣ ምግብ ደግሞ ሰርቻለሁ። ምግብ ሰርቻለሁ። 5 ብር ታመጫለሽ? እሺ። መታለች መታለች። እሺ፣ ወይሞ። እስቲ ከክላስ ስትመጪ ምንድን ያረግሽው? ከክላስ መጣው፣ ያው እቃ አጠብኩ፣ ምግብ ሰራው፣ ቤት አጸዳው እና ተኛው። አዎ፣ እሷ አለችን እንዳለ አድርጋለች። ምንድነው ምግብ የሰራችው? ምግብ ማዲያና ጋር በልታ ነው የመጣችው። ቆይ ቆይ፣ ድሮስ አንቺ ክፍት አህያ! ኧረ ባያሌው፣ ልጅቱ ሴት ነች፣ ያውም የሴት ቆንጆ ነች። ገባል የከረፈፊ አንቁበል። አንተ ነህ ያለ እንደማናገር። ለአንድ ልብስ አንድ ሰዓት መፍጀትሽ ሳያንስ ደግሞ ወሬ ማማረሽ። ኧረ አታወራ አታወራኛ። እንግዲህ ማን ይቀርበታል እናያለን። ስራ ሲሆነኝ እንዳንተ ቀልድ ፌዝ አይሆንልኝ። ታስቢ፣ አንቆይም፣ ፈጠን ብለን እንወጣለን። ምን የተባልክ መስሎህ ነው አንተ? ታዲያ ባትና ጸጉርሽ ለዛት አልሆነ ለምን ታሳየኛለሽ? ኧረ እንደው ባያያ ሞት፣ እንደው እኔ የሴቷ ወንድ እያለሁ እንዳንተ አይነቱን ጉልፋቶ ወንድ ተባለ እግሬን ቀጭ ጸጉሬን እጭ ሆነብኝ። ባዝሊናና ቅባት ግዛልኝ ነው ያልኩት።
የበልግና አለቃ ማሜ ምንድን ነው? መሐንዲስ ነው ወይ? ሴልስማን ነው ወይ? የቋንቋ ሰው ነው ወይ? ጉራጌ ነው ወይ? ስልጢ ነው ወይ? ኦሮሞ ነው ወይ? ትግራዋይ ነው ወይ? ያላችሁ እንደሆነ እና ማሜ ሁሉንም ነዋ። እና ምንድን ነው ያላችሁ እንደሆነ ግማሾቻችሁ ወደ ቲክታክ ዞራችሁ፣ ግማሾቻችሁ ዩቲዩብ ላይ ፎሎወር ማድረግ ጀመረ። ማሜ ሲጀምር ምን ነበረው? አንድ የገማ ካሜራ ያለው ኤርገኖ ስልክ ይዞ ሲያበቃ ሁለት እና ሶስት ሪከርድ ነበር እያበላሸ ስለከነ ይሄን ታቋ አይደለም ጓዶች? አዎ። አንድ ፎሎወር ሲል 100 ሲል ደሞ አረበኛውን ሲለቅ ምን ሲል እና የደረሳላችሁ እንደሆነ እና 20 ሺህ ፎሎወር እና እንደ ደሞ 170 ሺህ ቪው እና ይሄ በማን ይመጣ ያላችሁ እንደሆነ እና በእኛ ማን ነው በእናንተ ይሄን ታቋ አይደለም ጓዶች? አዎ። ብንላቸው እኮ ቲክታክ ለምደው እኮ ሰብስክራይብ እና ወደ ዩቲዩብ እንዴት እንገልብጣቸው እኮ ብንላቸው እንብ ያልኩ ስታምት ነው። ምትወጂው ምግብ ምንድነው? በጣም ይመች ምስር ይመችሻል? አዎ። ስጋው ይመችኛል። ሽሮስ? ሽሮ ይመችኛል። ጥቅል ጎመን ይመችሻል? አዎ። ዱባ ወጥ ግን አሪፍ ነው። አዎ። አተርክክ ይመችሻል? አልጫ? አዎ። ኦኬ። ጎመን በስጋ ስዴን ደና ነው። ስፓጌቲን እንዴት ታያለ? ፓስታ ወደረዮች ወደረዮች ታው ማይጣፍጥ ምግብ ምንድነው? ምስር ምስር ወደ ቀድሞ ነገራችን ተመልሰናል። ትምህርት ቤት የሚመች አስተማሪ ማለት ነው? ትልቅ ሰው። ወተት ከየት ነው የሚገኘው? እንገዳል። የሚሸጠው ሰው የኬን ነው የሚያመጣው? ወደዛ ሄዶ። እስኪ ስለ ፍቅር ህይወት እናውራ። አሁን ባለትዳር ነው ወይስ ወንድ ላጤ ነው? ላጤ። መቼ ለማግባት አሰብክ? አሁን። አዘጋጅተሃል ሚስት? አዎ። ማንን ነው የምታገባው? ሁላችሁን። ¿Qué papi tú tienes liso? ¡Ora! ¡Am comen lacho! ¡Comen! ¡Abiet! ¡Ora! ¡En Dios me de los venor! ¡Que me llevas con esa gay de lo güey! ¡Aro me llevas! ¡Agrachón de otayeta en esa shindi me taré de un negar! ¡Adivial al cu! ¡Comen lacho en Dios! ¡Anto que eso ni chile ni me carbe! ¡Ora! ታዚ ነው መታወል ሄነን እንግዲህ ራገሞባት አይድሊ የትይም አትሪቱ አንቺ ቆይ እንደስ ምቆም እንዳልቀርብ ይኮ ነው አሁን ተናግሪ አማ ያያሙት ተሰማኛለ ድንበርን ወቀ እንደዛ ከሆነ ተበርወዲ አንተ ተበርወዲ እኔ ልታይ ልታት በለኝ ጥሩ ያረክሽን ተበር ላይ ነው ምነግርልሽ ወይ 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 ቆብል ያረ በዲማ እንደዚህ ማታረገኝ ማባቴ አይሆንም አልኩ እንግዲህ እኔ እንደው ዛሬ ቂቢው ቃስ ላልተቆለፈበት በቂቢ ያበረሽ ፍርፍር ስላለያት ብዬ ነበር አራ አንቺ ቀልድም አታውቂ በል አጠበ ብለን አሳጠበ ካልን ወለወለ ብለን አስወለወለ ካልን አርከፈከፈ ብለን ምን እንላለን ይህ ጥያቄ አብዛኞቻችንን ከልጅነታችን ጀምሮ ከረናፋችንን ያፈራረቀን እንድንተባተባርጎናል ይሄ ነገርማ መልስ አለው ብዬ አንድ ቀን ቁጭ ብዬ ሳሰላስል መልሱን ደረስኩበት እና የኔ ማንደበት ተፈቷልና እናንተም ዳግም ላትንተባተቡ ዘንድ መልሱን ነው አጠበ ብለን አሳጠበ ካልን ወለወለ ብለን አስወለወለ ካልን አርከፈከፈ ብለን አሳርከፈከፈ ነው ምንለው መልሱ ይሄ መሆኑን እንዴት እንደደመደምኩ ላሳያችሁ እነኚህን ቃላት አስ የሚለውን ቀዳሚ መላድ በመጨመር ነው የቀየርናቸው ይሄንን መላድ ካርከፈከፈ በፊት ስናመጣው ደግሞ አስ አርከፈከፈም ይለውን ይሰጠናል ስና አ ደግሞ አጠገብላ አጠገብ ሲገኙ ሳይ ሆናሉ ስለዚህ አንድ ላይ አሳርከፈከፈ ይሆናል ማለት ነው ወይ ጓንዲያንዲ ምን ያሉቻችሁ ናችሁ እኔ ሁሉንም ሰው እንደማቀም ተጣቁት አንተማ ቃልው ይያልክ ብቻ ባሉኝ እኔ ምን ልል ቴ ሁሉሽም ቆተራስተሻል እኔ ያለው እኔ አሁን ሁሉም ነገር ያለው ግን እንደናታጨው በቃ ግን ባውራም ያምርብኝ እኔ ሁሉሽም አሁን የመጮሽ ሚስተር ማን እንደሆነ ማውቃለሁሽ እኔ ነኝ ቆስቲ ያለ ሁሉሽም አሁን ያልሻትን ትደግሚያለሽ ኤሎ ስካንድ አጥፋው እህታላችሁ እንዴ? የላችሁ ትፈልጋላችሁ? አንፈልግ። ነሱ በቂዎቼ ናቸው። በቂ ናቸው? አዲስ ልጅ መወለዱ ለምንድን ነው ያልፈልግ? አይ ነሱ በቂ ናቸው። ምን ብር ማስወጣት ነው የሚሆነው? ምን ያስወጣሉ እዚህ? ዳይፐር፣ ጌላ ልጅ ምግብ፣ በቃ ወጪ ነው ልብስ።
የባለፈው እንደዚህ የጻና ፕሮግራም ላይ የሆነች ልጅ ኑሮ ውድ ነው ርካሽ ትላት ርካሽ ስትል አስቀኛለች። እንዴ ምን እንዴ ነው ኑሮ ርካሽ አይደል? በጣም ውድ ነው። ውድ ነው? ሰላጣ ልብላ ብትል ሲያምር ይቀራል። እንዴ ሎሚ 6 ብር። እናቴ ለምስት ወርውር እንደማትት ሁሉ ይደንቀኛል። በዛውም ልክ ያቃጥላል። ይህንንም ነገርም በአካል ላይውና ለሞከረው ራሴን ለንጥራ ጫማዋ መስዋዕት አድርጌ ሙከሬን አከናወንኩኝ። በዛ መሃል ሙከሬ ተስፋ ያስቆረጠብኝ ቀን ይህ ቀን ነበር።